አናስገባም ሰርገኛ እዴ እጅተኛ ሰርገኛ እዴ እጅተኛ አናስገባም ሰርገኛ እዴ እጅተኛ ሰርገኛ እዴ እጅተኛ የሙዚየውን ከርፋፋ በለው ባካፋ ከርፋፋ በለው ባካፋ ካፋ በለው ባካፋ ቴንቦታትና ደፌ ንቦታትና ደፌ የነታዩን እያልሽ ለፌ ንቦታትና ደፌ የነሸዋን ብለሽ ለፌ ንቦታትና ደፌ ሙሽሬት መሄዷን ሙሽሬት መሄዷን መሰናበቷን ከና ካባቷ ቤት ይኸው መሄዷን ይኸው መሄዷን ለለለለለለ